ጌታ ይባረክ። የኔ መልእክት የሚገኘው ኤፌሶን ምዕራፍ 6 ላይ ነው። ቁጥር 14 እና 15 ላይ ነው። ግን ቁጥር 10 ላይ ምን ይላል? በቀራውስ ይላል። እና የኔ መልእክት በቀራውስ ነው። እስካሁን ሲነገር ስለቆየ የቀራ ነገር ጨምሬ ለመውጣት ያክል ነው። ቁጥር 14 እና 15 ላይ እንደዚህ ይላል። እንግዲህ ወገባችሁ በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። ደግመዋለሁ። በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። እደግማለሁ። በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። ጌታን ያስተምረን። ጸልያለሁ። እግዚአብሔር አምላካችን ሆይ በጣም ይገርማል፣ ይደንቃል። ስራህ አደራረግህ ልዩ ነው፣ ታምራትህ ብዙ ነው። ጌታ ሆይ ስም ይባረክ። ስለ ባሪያዎች እግዚአብሔር በስም ስለተጠሩ ወንዶችና ሴቶች ልጆች፣ በደም ስለተዋጀች ቅዱስ ቤተክርስቲያን እግዚአብሔር ሆይ በመካከላችን ስለሚሰራው ቅዱስ መንፈስ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። እንገረማለን፣ እንደነቃለን። የእስራኤል ቅዱስ እግዚአብሔር ሆይ ሃሌሉያ፣ ሃሌሉያ። ስራን ስናስብ እንደነቃለን፣ አንተን ስናስብ እንደነቃለን፣ እንገረማለን። መጠራታችን ያስገርመናል፣ መመረጣችን ያስገርመናል፣ መዳናችን ያስገርመናል፣ ከአንተ ጋር መታረቃችን ያስገርመናል። እግዚአብሔር ሆይ ክብር ለስምህ ይሁን። እግዚአብሔር ሆይ በእነዚህ ጠላት በመካከላችን እያለፍክ ስለሰራው ስራ ክብርህን አመሰግናለሁ። ሃሌሉያ ሃሌሉያ። አባቴ እስከ ዛሬ ይሰራል። አባቴ ሰራተኛ ነው። ዛሬም ይሰራል፣ እስከ ዛሬም ይሰራል፣ ወደፊትም ይሰራል። ሃሌሉያ። በስራ ላይ ስላለህ አመሰግናለሁ። በስራ ላይ ስላለህ አመሰግናለሁ። ቱማጃ ኦባራባ ቱማቺኒያ ሃሎባ ኢላባራባ ቱማቺኒያ ኪላባራባራባራ ስፕሬሬኒያ ኑማጃን ቱማራባቶስ። ጌታ ሆይ ስምህ ይባረክ። ስምህ የተባረከ የሆነ የተመሰገነ የሆነ በዚህ ከተማ ላይ በስራ ላይ ስላለ አመሰግናለሁ። ሰሞኑን ስላለፈው ክብር፣ ስለተገለጠው እጅ ጌታ ሆይ ስምህ ይባረክ። ስለተቀየሩ ነገሮች ሁሉ አክብርሃለሁ፣ አመሰግናለሁ። ጌታ ሆይ በዚህ ደግሞ በማጠቃለያው ጊዜ ላይ ትናገረን ዘንድ እንጸልያለን፣ እንሰማህ ዘንድ እንወዳለን። አንተ ተናገረን ጌታው። በአንተ ቃል ፊት ማንም ትልቅ የለም። ሁላችን ተማሪዎች ነን፣ እግሮች ስር እንቀመጣለን። ቃልህን እንሰማለን፣ ድምፅህን እንሰማለን፣ በቃልህ እንለወጣለን። የቃልህን ብርሃን እናገኛለን፣ አቅጣጫ እንይዛለን፣ እናስተውላለን። ሃሌሉያ። ስሜ ይባረክ። ጌታ መንፈስ ቅዱስ ፈጽመህ ይህን መድረክ ውሰደው፣ ጉባኤ ሁሉ አንተ ውሰደው። ጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባረክ። ሐዋርያው ጳውሎስ ይጽፋል፣ ለኤፌሶን ሰዎች ይጽፍላቸው እና ሲያጠቃልል ብዙ ነገር ነግሯቸው የመጨረሻው ላይ ስለ መንፈሳዊ ውጊያ ነው የሚነግራቸው። ከጨለማው ስልጣን ጋር ስላለ ውጊያ ነው የሚነግራቸው። ቤተክርስቲያንን ወደ ወታደርነት መንፈሳዊ ወታደርነት ውስጥ ይከታታል። ጠንካራ ነገር አምርቱ ነገር ጦርነት ውጊያ የሚወደድ ነገር አለ። እኛውን ሀገራችን ላይ ለሰላም እየጮህን ያለ ሰላም እንዲሆን ውጊያ እንዲቆም እና በሰላም እንኑር እያልን ያለ፣ ግን ደግሞ ወደዚህ ደግሞ ስንመጣ ውጊያ አለ ይለናል። ሰልፍ አለ፣ ጦርነት አለ። ለዛውም ደግሞ ከስጋና ከደም ጋር አይደለም ከመንፈሳዊ ሰራዊት ጋር በአየር ላይ ካሉ አለቆች ጋር ከተደራጁ ጋር ነው የምንዋጋው። ይህን ሳስብ ወይ አሁን እኛና እንደው እዚህ የሚነገረው ነገር እንኳን የምንዋጋ ሰዎች ለጦርነት እንኳን የታጠቁ ሰዎች አይደለም፣ ግን እንደው ምንም አይመስልም። ብዙ ነገራችን የተዝረከረከ ነው ያለ፣ ግን አንድ ነገር ያኮራኛል። የእኛ እግዚአብሔር ባይሆን ኖሮ እንደኛ አያያዝ ዛሬ አይደረስም ነበር። ነገር ግን እግዚአብሔር አምላክ እሱ ብርቱ ስለሆነ ኃይለኛ ስለሆነ ማንም የማይችለው ስለሆነ እኛን የማይተው አምላክ ስለሆነ ድል እየሰጠን እዚህ ደርሰናል። ስሙ የተባረከ እና መንፈሳዊ ውጊያ ለመዋጋት የእግዚአብሔርን ጦርነት ለመዋጋት
እግዚአብሔርን ጦር ቃል እንድናነሳ ነው የእግዚአብሔር ነገር ነው። ጦርነቱ ድል እንድናደርግ የሚያደርገን የጌታን ነገር መያዝ የጌታ ነገር የጌታ የእግዚአብሔርን ጦር ቃል ነው የሚለው የእግዚአብሔርን ነገር ነው መያዝ ያለብን። የእግዚአብሔር ነገር እኛ ጋር ሲሆን የእግዚአብሔር ነገር ስንታጠቅ የእግዚአብሔር ነው ያልከለት የእግዚአብሔር የሆነው ነገር በምንይዝበት ጊዜ በድል እንሄዳለን። እና በጣም ፎከስ የሚያደርገው ሐዋርያው ጳውሎስ የእግዚአብሔርን ጦር ቃል የእግዚአብሔር የሆነውን ነገር እሱን ያዙት ነው የሚለው፣ እሱን ታጠቁት ነው የሚለው፣ እሱን ደግሞ አንሱት ነው። ይህን ጦርነት በድል ለመጨረስ ማለት 25ኛው ዓመት ላይ ብንደርስም ሌላ መንገድ አለን፣ ሌላ ጉዞ አለን፣ ከፊታችን የዘረጋ መንገድ አለ። አላጠቃለንም፣ መንግስተ ሰማያት አልገባንም። የመንግስተ ሰማያትን ትንሿን ነገር ቀመስን እንጂ ሌላ ትልቅ ክብር ከፊታችን አለ። በጣም የሚገርም ክብር ልናስበው ከምንችለው በላይ ቢታየን በጭንቅላታችን ቆመን ለእግዚአብሔር ክብር የምንሰጥበት የተጠራንበት አስደናቂ ክብር ከፊታችን አለ። እዛ ያ ነው ጎላችን፣ ያ ነው ግባችን። እዛ ለመድረስ ነው እየተጋደልን ያለ ነው፣ እያማጥን ያለ ነው፣ እየቃተትን ያለ ነው። እዛ ደርሰን ያን ትብሎ ማየት ነው። ወደዛ ግን ስለመድረስ ሰልፍ አለ፣ ጦርነት አለ። ለዛ እግዚአብሔርን የጦር ዕቃ መምታት ያስፈልጋል። የእግዚአብሔር ሕዝብ የታጠቀ ነው ወይ? የእግዚአብሔር ሕዝብ እንደ መንፈሳዊ ትጥቁ አለ ወይ ሲባል እግዚአብሔር ያውቃል። እግዚአብሔር ያውቃል የት ጋር እንዳለን። የታጠቅነን ግን አንዳንዶቻችን የታጠቅነው ነገር ከየት እንደመጣም አይታወቅም። ምናልባት ጠላትን የሚያጠፋ ሳይሆን ራሳችንንም ዳሜጅ የሚያደርግ ነገር የታጠቅን እንሆናለን። ዛሬ ከሰዓት በኋላ መፈታት ያለበት ጥንቅጥንቅ ይፈታና የእግዚአብሔር የሆነው እንታጠቃለን። አሜን እንላለን። እና እዚህ ያሉት ነገሮች የጦር ዕቃዎቹ ህይወታችን፣ የህይወት አካሄዳችን የጦር ዕቃ ሲባል ሌላ ነገር እንዳይመስላችሁ፣ ሌላ ነገር እንዳይመስላችሁ። የምንኖረው ኑሮ ነው፣ እምነታችን ነው፣ ጽድቃችን ነው፣ የእግዚአብሔር ቃል ነው፣ የጸሎት ሕይወታችን ነው። እነሱ መንፈሳዊ ጦር ዕቃዎች ናቸው። ዛሬ ግን አንዱ ላይ ነው ማተኩረው። ምን ይላል? በሰላም ሁኑ፣ በመዘጋጀት ተጫምታችሁ ቁሙ። ቁሙ የሚባል ነገር በሰላም ሁኑ፣ ተጫምታችሁ በመዘጋጀት ምን አድርጉ? ቁሙ ይላል። ይሄ የሮም ወታደር የሚያደርገው ጫማው ከስር እንትን አለ፣ ይሄ እሾፍ ነገር አለ፣ እንዲነክስ እንዲቆነጥጥ እንዳይሸራተት የሚያደርግ ጫማ ነው። ጳውሎስ እሱ አይቶ ይጻፍ እና ይህንን ቃል በምናይበት ጊዜ ሶስት ጥያቄዎች መጠየቅና መመለስ አለብን። አንደኛው ይሄ ወንጌል የተባለው ነገር ወንጌል ምንድን ነው? ሁለተኛው ተጫምቶ መቆምስ ምንድን ነው? ሶስተኛው መዘጋጀትስ ምንድን ነው የሚለውን ነገር ማየት ያስፈልጋል። የእግዚአብሔር ቃል ዝም ብሎ አይደለም የተጻፈው፣ ትርጉም አለው፣ መልእክት አለው። ያ ነው ህይወታችን ይዞ የሚሄደው። እና በሰላም ወንጌል ተጫምታችሁ ቆሙ ሲል ወንጌሉ ምንድን ነው? መጫማቱስ ምንድን ነው? መዘጋጀቱስ ምንድን ነው ማለት ያስፈልጋል። እና ወንጌሉ ምንድን ነው ስንል እኔ አሁን በጣም እየፈራሁ ያለሁት በወንጌል ስም እየተጠራን ሌላ ነገር እንዳንይዝ በጣም ፈርቻለሁ። ራሱ ይሄ ወንጌል አለ ወይ የሚለው ነገር አንዳንድ ጊዜ በጣም እንትን አልተባትርም። አለ ወይ የሚለው ነገር ትንሽ አመነታ እና ስብከቶቻችን ቴራፒ ናቸው እንጂ ቴዎሎጂ አይደለም። እና አሁን እግዚአብሔርን እየለመንኩ ያለሁት ኮሜዲ እንዳልሆነ የሰው አጫዋች እንዳልሆነ የሰው አዝናኝ እንዳልሆነ ለዛ ተጠራው የተጠራነው ሰዎች ኮሜዲ እየፈለጉ ነው ያሉት። ስራ ስለያዛቸው እንድናስቃቸው መሄድ ይቻላል። እዛ ኮሜዲ ይፈልጉና እዛ ሳቁ። እዚህ እኛ ኮሜዲ ምንድን ነው የሚለው
ሁላችን ነገስን ሁላችን መካዶ ቲዮሎጂ አስተን አሁን ቆን ያላል ዝም ብሎ ይሻል አውራተው አውሩ ተባሉ ጥቅስ ለጥቅስ ወሬ ሞሬ ነው ፌስቡክ በፌስቡክ ላይ አውራ ፌስቡክ ላይ ማጥስ ያወራል ወንጌል አለው አይደለም ወንጌል አለው ¡Vaya, la cosa!
በአገልጋይነት ስም፣ በሐዋርያነት ስም፣ በነቢይነት ስም ለብዙ ነገር ተለዩ፣ ለእግዚአብሔር ወንጌል ተለየው ይላል። ያ ወንጌል ምን እንደሆነ ሲናገር ስለ ያ ወንጌል ስለ እግዚአብሔር ልጅ ስለ ልጁ ስለ ኢየሱስ ነው። ያ ወንጌል ስለ ልጁ ስለ ኢየሱስ ነው ይላል። ያ የተለየሁበት ወንጌል ስለ ልጁ ስለ ኢየሱስ ነው። ኢየሱስ ወሮኖች አትጋም ግዴ ለም በጣም እንኮራበት ስም ነው በላ ለዚህ ነው ምን ሰምነት
ለዚህ ነው የምናገለግለው፣ ለዚህ ነው የምናመልከው። ወንጌል ስለ ልጁ ስለ ኢየሱስ ነው። ወንጌል ከዳን ዘር የመጣ ኢየሱስ፣ ከሞት የተነሳው ኢየሱስ። ስለ ጌታ ይሄ ሁሉ በቃ ሲያምታታው
ይህ ሰው የምን ነው ይህ ከተናገረበት ቀን በፊት አንድ ሰዓት በፊት ምነው በሞቀ ቢሞት ነው ሚሻለ ቢሞት ይሻለዋል። እዚህ ምን ኖርበት
submission አለ ራስ ጌታ የሰጠን ሎጌ ማለታ በእጃቸው Amen. Gracias, Lucas.
ፈቃዳችንን ማለት ፈቃዳችንን የምናገርበት ዘመን ለወንጌል ፈቃዳችንን ለመተው ፈቃደኛ ያልሆንበት ራስ ያልተካበበት ህይወት ቢኖር ይሄ ነው። ስፈትሽ ሁሉ ጊዜ እኔን አገኘ አቶ ፍጹምን አገኘዋል ከስጋ አገኝ ቆሞ እንዴት አረከኝ ይለኛል። አሁን አገር ይዞ እንዴት አረከኝ ይለኛል። ለምንድን ነው በሰው ፊት ያዋረከኝ ይለኛል። ገና እኮ ይጠይቀኛል። ገና እኮ እንነጋገር አለ ከሱ ጋር እንዴት ገብታል ደግሞ በደንብ ካጨበጨባችሁ ደግሞ አሪፍ ነ ይላል እና ይጨምራል ራሱ ይገባል። ¡Suscríbete al canal!
ከተጣላችሁ በኋላ ኮምፕሮማይዝ እንድታደርጉ እንድትጠየቁበት በስራ ላይ አቋራጭ መንገድ ምናምን። አንድ ሰው ነገር እንደዚህ አለ። አንድ ነጭ አለ እንጂ ኢትዮጵያን ሀው እንዲ ያስደት በረዳል። አሁን ደህና ነው ስደት ይበርዳል። ካናዳ ምንም ስደት አይተናናቁማል። በኋላ አሰቡ ጣሉ ሪሊ ክርስቲያን ከስደት ውጭ ይኖራሉ ሳስብ አይኖሩ። ለምን እግዚአብሔርን እየመሰሉ ሊኖሩ የሚወጡ ሁሉ ይሰደዳል። እግዚአብሔር መምሰል ካላቋረጥ መሰደድ እንጋጫለን። ከዚህ ከጨለማ ዓለም ጋር ነው እንጋጫለን። ኮንፊርም አናረጋችሁ ይህን አለመድ ኮንፊርም አናረግም ስለን እንጋጫለን። ከፊታችን በጌ የሚመጣ ስደት አለ። ማስተሮች አለ በደም ሴት አለማችን ብዙ ቆሻሻ እያመጣች እዚህ ልትቀድሰው ትፈልጋለ። እዛ መሆን ይችላል መጣለን ካሮ ሊምጡ ያን ልታያየ አንድ ነገር ዘመኑ መልካም የሆነ አይል ወርስቱ ወርስት ግቢ ሆን ጨለመው የባሰ ነው። ኮምፕሮማይዝ ካላደረገ በኋላ በሰላ መኖራችን እንደዚህ እያጣበቀ ነው። መንገዱ ቀጭን የሆነ ነው የሚሄደው። እኛ ሰባኪዎች እንደሰበክንላቸው ወደግና ወደ ቀኝ ያስገሄዱ በጣም ቀጭን የሆነ ነው። አሁን የምርጫ ጉዳይ ነው። ዋጋ እየከፈልን በወንጌል ለመቆም የምንፈልግ ከሆነ ዋጋ እየከፈልን የሚመጣው ክብር ትልቅ ነው። ከምንቀበለው መከራ ጋር ሲመዛዘን በጣም ትልቅ ነው። ደግሞ የክብር መንፈስ ያን ውለድ በማለት ይመጣል። ዋጋ ስትከፍል የእግዚአብሔር መንፈስ የክብር መንፈስ ላይ ላይ ይመጣል። ሁለተኛው ወንጌል ያለበት ቻሌንጅ ምንድን ነው? ስደት ብቻ ሳይሆን የስህተት የሀሰብ ትምህርት ቻሌንጅ አለ። መቆም ያለብን በእውነተኛ ወንጌል መቆም አለብን። ምንድን ነው ይሄ የሀሰብ ትምህርት? ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17 ደህና ናችሁ ወይ? ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17 ላይ እንደዚህ ይላል። ይህንን በዚህ በኤንቪ ትርጉም ላይ ያነበቡ እኛ እኮ በደንብ አዳምጡ። እኛ እኮ ትርፍ ለማግኘት ብለን የእግዚአብሔርን ቃል ቀላቅለው እንደሚሸጣጥጡት እንደ ብዙዎቹ አይደለንም። ምን ለማግኘት ብለው? ትርፍ ለማግኘት ብለው። በቸርች በቃ ታሪክ ውስጥ እኔ በደንብ አላነበብኩም አላየሁም። በሚገርም ሁኔታ ሳሙናና ውሃ የጨበጨብበት ዘመን ቢኖር ይህኛው በቃ የጸለይኩበት ዛሬ ነው ች ኖር ወይ በጣም የጸለይኩበት አሜንቲ ስለሆን መጠጥ ነው ግዙ ግን እኮ ብዙ ሰርስተ ይጠሉ ዛ እኛ አለ ጳውሎስ እኛ ትርፍ ለማግኘት ይሰመርበት ትርፍ ለማግኘት ብለው ወንጌሉን እግዚአብሔር ቃል እንደሚሸጣቀጡት ደግሞ ትንሽ አይደሉ እንደ ብዙዎቹ በጣም የበዙ ነት። እኛ ትንሽ ነን፣ እውነተኛዎቹ ትንሽ ነን፣ እነሱ ብዙ ናቸው። እንደነሱ አይደለንም ይላል። ፕሊስ ፓስተር እግዚአብሔር እግዚአብሔር ነው በዙ እግዚአብሔር ነው የሌዊርስ እግዚአብሔር ነው። ክርስቶስ የተሳለውን ክርስቶስን ከፊታቸው ላይ አነሳው። ምን ይላል?
ምዕራፍ 3 ላይ የማታስተውሉ የገላትያ ሰዎች ባይናችሁ ቢት ኢየሱስ ክርስቶስ እንደተሳለ ሆኖ ተሰቅሎ ነበር ይላል። አያችሁ ይሄንን አሁን ሲዘምሩ ዛሬ እያየን አይደል? አይደለም ወገኖች? እንዴ እነተኛው ወንጌል እስክሪኑ ላይ የተሰቀለው ኢየሱስ ነው ይላል። አቤት ፓስተር ብዙ አራ ፓስተር ብዙ አራሱ በጣም በጣም እንደው አለፍ ካለ ነው ብቻ እንደው አይደለም የእውነተኛ ወንጌል እውነተኛ ወንጌል እስክሪን ይዘረጋና እስክሪኑ ላይ የተሰቀለው ኢየሱስ ነው ይላል። አሁን የሐሰተኛ ወንጌል ምንድን ነው ያደረገው? እስክሪኑ ላይ ያለውን ኢየሱስን እስራኤል አረጋ አሳልፈና እነሱን ሳለ ያራሳችን ለመስበክ አልተጠራ ለማሰበክም ስለሚያ አልተጠራ። እኛ የተጠራ ነው የተላከ ነው ኢየሱስ ስለሰ አለብን ኢየሱስ ይታያቸዋል። ፓስተርትና ነብይትና ሐዋርያትና ደግሞ ምን ይታያቸው? እነሱ አሉ ይዘረዘሩላቸው። ዛሬ እነሱ ቀዳሪ እጄ ጥላቸዋል። ኢየሱስ አሜን በለጃ በለሶ ኢየሱስ ስለ ኢየሱስ መቻል ተጨረሰና ብዙ ነገር ነው መቻል ለቀና ነው። እና ይሄ ያ የገባው ወንጌል የተሰቀለውን ኢየሱስን ምን ያደረገ ነው? የተሰቀለ መስቀሉን የተሰቀለውን ኢየሱስን ከነሱ አይን ፊት ያነሳ። አንድ ነገር ነግራችኋል። ሐዋርያው ጳውሎስ 6:14 ላይ ገላትያ እንደዚህ ይላል፣ ክርስቶስ ለኔ የተሰቀለበት ዓለምም ለኔ እኔ ለዓለም የተሰቀልኩበት ዓለም ለኔ ከተሰቀለችበት ከኢየሱስ ክርስቶስ መስቀል ሌላ ትክክል ይላል። ሲራክ ወሎ ወሎች እንደዚህ ማነው? ፓስተር ነው? ፓስተር ቢሮን ነው? ፓስተሮች ናቸው? አዎ ደስ ይለናል። እግዚአብሔር እነሱ ስለሰጠን የኛ ትክክት ግን የተሰቀለው ኢየሱስ ነው። ሌላ ትክክት ከኛ ይራቅ ወሎች። በጣም የሚያሰጋው ነገር ኢየሱስን እየጋረዱና እየወሰዱ ነገር ግን እነሱ ራሳቸውን የሚያሳዩ አገልጋዮች መብዛት የወንጌል ቻሌንጅ። አንድ በጣም አሪፍ ሰባኪ አዳመጥኩ። አንድ ጊዜ በጣም ሲናገር ሲሰብክ ሁለት ሶስት ካሴቶቹን አዳመጥኩ። የሚያወራው ሁሉ ጠቅላላ ስለ ሰው እንዴት ሰክሰስ እንደምትሆን ሰባት እንዴት እንደምትሆን አረ ተው እንደምን ክራይስት ውስጥ ነው እንዲ ያለ ነው ወይ አልሬዲ ሰክሰስ ኢየሱስ አሸንፈናል። አንደኛ ጊዜ እንዴት ሰክሰስ እንደምትሆን ኦ ሰክሰስ አሽን መንግስት ዘመን ሰዋርሳ ባቄ ተቀምጠ ስለ ሰው ብቻ ኢየሱስ የሚባል የለው። ተጠንቀቅ፣ የተሰቀለው ኢየሱስ ከፊትህ የሚያነሳና ራሱ የሚቆም ካለ እግዚአብሔር ይገር ይበለው። ግን የተረገመ ነው ወገኖች። ሁለተኛው ቻሌንጅ ምንድን ነው? የተሰቀለው ኢየሱስን ከፊታቸው ማንሳት ብቻ ሳይሆን የክርስቶስን ህይወት ነው ከውስጣቸው የወሰደው። ምን ይላል? ወንድሞች ሆይ ስለ እናንተ ምጥ ይዞኛል። ለምን ልጆቼ ክርስቶስ በእናንተ እስኪሳል ድረስ እንደገና ምጥ ይዞኛል ይላል። እሱ ወንጌል ሲሰብክላቸው በፊታቸው የተሳለው ኢየሱስ ነው፣ በህይወታቸውም የተሳለው ኢየሱስ ነው። አሁን ግን ከፊታቸው የተሳለውንም አንስተውታል፣ በህይወታቸው የተሳለውንም ኢየሱስን አንስተውታል። አሁን ጳውሎስ ምን ይላል? ምጥ ይዞኛል እንደገና ክርስቶስን ለመሳል። የዚህ ዘመን አገልጋዮች ምጥ ያለብን አሪፍ ፓስተር ለመባል፣ አሪፍ ነብይ ለመባል፣ አሪፍ ወንጌላዊ ለመባል ነው ምጣችን። የጳውሎስ ምጥን እንደገና ክርስቶስን ለመሳል እና ገላትያ ውስጥ የገባው ወንጌል የተሰቀለውን ኢየሱስን ከህዝቡ ፊት ያነሳ የክርስቶስንም ህይወት ከህይወታቸው ውስጥ የሰረቀ በጣም አሳዛኝና በጣም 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 ጨለማ የሞላበት ወንጌል ነበረ። አንድ ነገር እንድጠይቁ እፈልጋለሁ። ውጭ ያሉት ብቻ አይደለም እኛንም እንድጠይቁ እፈልጋለሁ። ሪሊ በስብከታችን የተሰቀለውን ኢየሱስን እያሳየናቸው ነው? ኖ እንደሱ አለት ቁጭ በል ቁጭ በል ብራዘር ፕሊስ ቁጭ በል። እንደሱ አይደለም ጌታ ይባርክ ቁጭ በል። እንደሱ አይደለም እኔ ለእናንተ ነው የደረሰ ቃል ጋር ኑር ፕሊስ አባካ አሜን ጌታ ኢየሱስ ይባርክ አሜን አሜን ተባርክ። ልጨርስ እግዚአብሔር ይባርክ። የምንሰማው ወንጌል እንደሱ ነው ወይ? ያ ብቻ ሳይሆን በህይወታችን ላይስ
የክርስቶስን ወንጌል ስንሰብክ ክርስቶስን ወደሚመስል ህይወት እየሄድን ነው ወይ የሚለው ነገር ስለዚህ በወንጌል መቆም ተጫምቶ መቆም ማለት ወንጌልን በንጽህና ማያዝ ወንጌልን ያስከፍለውን ዋጋ በመክፈል ቆመን ጌታ ኢየሱስን እንቀበለው ያስፈልጋል። መዘጋጀትስ ምንድን ነው? መዘጋጀት ጫማ ከተጠለቀ ከታሰረ በኋላ ይሄ ወንጌል ከኛ ጋር ከተዋሃደ በኋላ ምንዘጋጀው ምንድን ነው? ለመራመድ ለመሄድ መዘጋጀት አለብን። ወገኖች እግዚአብሔር አምላክ አሁን እኛኑ በእኛው ከመገለባበት ወጥተን ጫማችንን አድርገን ወንጌል ለማድረስ መነሳት አለ። ወንጌልን እንጸልይ። ለወንጌል ገንዘባችንን እንስጥ። ለወንጌል ህይወታችንን እንስጥ። ወንጌልን እናድርግ። ወንጌልን እንኖር። መልእክታችንን እናድርስ። ቆ